ጤና ይስጥልኝ የኦሮሚያ ሚዲያ ኔትወርክ የወቅታዊ ጉዳዮች መድረክ ተከታታዮች፣ ዛሬ ሳምንታዊ ዝግጅታችንን የሲኖዶስ ምስጢራዊ ችግሮች በሚል ርዕስ ይዘን ቀርበናል። ከኔ ጋር ያሉት አባች አሰፋ ተሼ ከሀዲያ፣ አቶ ፋሲል ካሰኝ ከቅማንት፣ አቶ አድማሱ ጸጋዬ ከአገው ማህበረሰብ ናቸው። እኔ ደግሞ ደጀኔ የተሰማ ከኦሮሞ ማህበረሰብ ነኝ። እንግዲህ በዚህ ርዕሰ ጉዳይ ላይ አጠር ያለ ውይይት እናደርጋለን። ከኛ ጋር እንድትቆዩ እንጋብዛለን። ውይይታችንን ለመጀመር አሁን ባለው ሁኔታ የኢትዮጵያ ውስጥ ሃይማኖትና ፖለቲካ ተለይተው የሚሄዱ ጉዳዮች ሆነው አናገኛቸውም። የኢትዮጵያ ህገ መንግስት ሃይማኖትና ፖለቲካ የተለያዩ ነገሮች ናቸው። መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖት በመንግስት ጉዳይ ጣልቃ አይገባም የሚል ነገር ነው ያለው። ይሄ አርቲክል በግልጽ ተጽፎ ነው ያለው። ነገር ግን በእምነቱ አባቶች ዙሪያ በተለይ በሲኖዶስ አካባቢ ያለው ፐርሰፕሽን ያለው አመለካከት በፍጹም የኢትዮጵያ መንግስት ከኦርቶዶክስ ሊለይ አይችልም፣ ከኦርቶዶክስ ተለይቶ ሊታይ አይችልም የኢትዮጵያ ፖለቲካ የሚል በግልጽ ይናገራሉ። እስቲ ቴክኒሽያናችን ሳሙኤል በቀለ ይሄንን አንድ ቪዲዮ ያሰማን፣ አቡነ ጴጥሮስ በግልጽ ያወጁትን የተናገሩትን ይሄን አባባል ሊያሰማን ከዛ እንጀምር። ከኢትዮጵያ ፖለቲካ አትለይም፣ ልትለያት አትችልም። የኢትዮጵያን ፖለቲካ የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን ከኢትዮጵያ ፖለቲካ ልትለያት አትችልም። በኢትዮጵያ ያለው የፖለቲካ ሁኔታ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአንድም ሆነ በሌላ ተጽዕኖ ያሳድርባታል። ስለዚህ ይሄ ነው እንግዲህ ያለው አንደርስታንዲንግ፣ ያለው ግንዛቤ፣ ያለው ሂደትም ይሄንን ነው የሚያሳየን። እና ህገ መንግስቱ ፖለቲካና ሃይማኖት የተለያዩ ናቸው። መንግስት በፖለቲካ ሃይማኖት በመንግስት ጉዳይ ጣልቃ አይገቡም ይላል። ከዚህ በተጻራሪ እንደውም ባለፈው ጊዜ መንግስት ላይ መንግስትን ቻሌንጅ የሚያደርግ መንግስትን የሚነቀንቅ ጥሪ ሁሉ አድርጋ ነበር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶሷ ማለት ነው። እና በዚህ ጉዳይ ላይ ምንድን ነው ያለው ምስጢር? አቶ ፋሲል ከእርሶ ሊጀምር። ለምንድን ነው ይሄ ሊለይ ያልተፈለገው? ሃይማኖትና ኦርቶዶክስን እና መንግስትን ይሄ ሰፊ አጀንዳ ነው። በቀላሉ የምናየው ፖይንት አይደለም። በእኔ በኩል አሁን በኢትዮጵያ አራት የተለያየ ነገር እያየን ነው። ይኸውም የትግራይ አቡነ ሰላማ ከሳቴ ብርሃን፣ በጎጃም ምስራቅ ጎጃም ቅባት ኦርቶዶክሳዊ ቅባቶች፣ በመሀል የአቡነ ተክለ ሃይማኖት ጸጌ ተክለ ሃይማኖት ተከታዮች እና የኦሮሞ ሲኖዶስ በሚል አራት ኃይል ተሰልፎ እናያለን። ለምንድን ነው ምክንያቱ? ትናንትና በኦሮሚያ ሲኖዶስ ምርጫ ባካሄዱበት ጊዜ ሹመት በሰጡበት ጊዜ ሰላማዊ ሰልፉም ጥቁር ማቅ መልበሱም ሱባኤ መግባቱም ተጠናክሮ ነበር። አሁን በትግራይ ላይ ይሄ ነገር አልሆነም፣ ለምንድን ነው የሚል ጥያቄም ያነሳል። ይሄ ነገር የትግራዩና የኦሮሚያው ጉዳይ ከፍተኛ ልዩነት አለ። እኛ እንደምናስበው የቀኖና ዶግማ ምናምን ብለን በማለት ብቻ የምናልፈው ሳይሆን ወደዚህ ጉዳይ ስንገባም የፖለቲካ ችግር ነው ብሎ ማለት ትንሽ አእምሮን እንደመሳት ቆጥረዋል። ሊሆን በኔ በኩሌ አይደለም። ሚስጥሯን ግን እውነት ነካ ማድረግ ያስፈልጋል። በዋናነት እንደ ኦርቶዶክስ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምብርት የሚታየው አንዱ ትልቁ ዋልድባ ገዳም ነው። እዛ ውስጥ ብንሄድ ብዙ ሚስጥሮች ተዝረክርከው እናገኛለን። በዋናነት የሚታየው ቤተ ምናሴና ቤተ ጣማ የሚባል ሁለት
ሁለት አይነት እምነቶችን እንደማለት በቤተ ሚናስና በቤተ አም መሐከል የጎላ ልዩነት አለ። ቤተ ጣመ በሚያስቀድስበት ጊዜ ቤተ ሚናስ አይቆርብም። ቤተ ሚናስ በሚያቀድስበት ጊዜ ቤተ ጣመ አይቆርብም። ይህ ዛሬ የተጀመረ ሳይሆን ከ15ኛው ከ14ኛው ክፍለ ዘመን በፊት ጀምሮ የነበረ የቤተ ክርስቲያኗ ችግር ነው። ስለዚህ አሁን በተካሄደው ለምሳሌ ባለፈው ገዳማት ውስጥ ሰዎች ሲፈናቀሉ ያየለው ኃይል ደካማውን ያባረዋል። ለምሳሌ የመንግስት ድጋፍ ያለው ሚናስ ከሆነ የሚናስ ቤተ ሚናሶች ጣማን ያባራሉ። ጣማዎች ደግሞ ጣመ ክርስቶሶች ደግሞ ሚናሶችን በተራቸው ያባራሉ። ይህን ሚስጥር መናገር አይፈልጉም ሲኖዶሶች። ይሄ ነው ትልቁ ችግራቸው። በዚህ ችግር የተነሳ ምናልባት እንደ ሪፈረንስ መውሰድ የሚያስፈልገው ከሆነ የወንጌላውያን ቤተክርስቲያን መስራች ከሉተር ቀደም ብለው አባ እስጢፋኖስ ጀምረውታል የሚል ትንታኔ ያለ። አባ እስጢፋኖስን ስናነሳ አንድ ሌላ ትልቅ ተልእኮ እናያለን። አባ እስጢፋኖስ ገድለ እስጢፋኖስ በሚለው የትግራይ መጽሐፍ ላይ የሚቀርበው ምንድን ነው? አባ እስጢፋኖስ ለንጉስ አልሰግድም ብለው ነው የሞቱት። አባ እስጢፋኖስ ከበርካታ ቁጥር ያላቸው መነኩሴ ይዘው ነው ከጉንዶ ጉንዳ ገዳም ወደ ደብረ ብርሃን እንዲመጡ ተደርገው ዘራ ያዕቆብ ካለበት ቦታ እንዲመጡ ነው። ስገዱልኝ ብሎ ጠየቃቸው። አልሰግድም ለአንተ ለእግዚአብሔር ነው የምሰግድ ሲሉ ተገደሉ ተብሎ ይታለፋል በገድለ እስጢፋኖስ ታሪክ በትግራይ በኩል ማለት ነው። እንደገና በዚህኛው በኩል ደግሞ በታምረ ማርያም በኩል ደግሞ ደብረ ብርሃን ላይ ብርሃን ወጣ፣ አባ እስጢፋኖስ እና ተከታዮቹ ለማርያም አልሰግድም ብለው ገደልናቸው፣ በዚህም የተነሳ ብርሃን ወጣልን ተብሎ ለምድሪቱ ደብረ ብርሃን የሚባል ስም ተሰጣት የሚል የራሱ የሆነ የቆየ ቅርሾ ያለው በትግራይ ላይ ዘመቻ ተደርጎ የትግራይ ህዝብ ሲጨፈጨፍ ኦኬ ቤተ ጣማን ነው ይበሉት አይነት ነገር ነው የተወሰደው። አሁን ሌላ የፈለጉትን ትንታኔ ቢሰጡን ትግሬ በመሆኑ አማራ በመሆኑ ይሄ ጨዋታ ነው። ስለ ሲኖዶሱ ስለምናወራ ሲኖዶሱ በቀጥተኛ ዘመቻ የወሰደው ቤተ ጣማን ለመምታት ወይንም ደግሞ የትግራይን ቤተ ክህነት ለመምታት። ይቅርታ አቶ ፋሲል፣ እንግዲህ ብዙዎቻችን እኔን ጨምሮ የዛ አካባቢ ያለውን ነገር እንደ ተመልካች ነው እናውቀው እና ቤተ ጣመ እና ቤተ ሚናስ መካከል ይሄው ለንጉስ ሲገድ አልሰግድም ልዩነት ነው ወይስ ሌላ የዶክትሪን ልዩነት አለ? የዶክትሪን ልዩነት ሆነ እኮ አሁን እዚህ ላይ ዶክትሪን ልዩነት የሚሆነው እነዚህኞች የቤተ ሚናስ ሰዎች ያቀረቡት የመከራከሪያ ነጥብ ለማርያም እና ለቅዱሳን ስገድ ስንላቸው አንሰግድም አሉ። ሚስጥረ ስላሴን ከዘጠኝ በላይ ምልክት ሰጧቸው፣ ክህነቱን አበላሹት የሚል የዶግማ ልዩነት እንዳለ አድርገው ነው የሚያቀርቡት። ንጉስ ቆንጠንጢኖስ ብለው ደብረ ብርሃን ላይ አቡነ ዘርዓ ያዕቆብን ማለት አፄ ዘርዓ ያዕቆብን ሲሾሙ በዚህ ምክንያት አፄ ዘርዓ ያዕቆብ እነዚህን ሰዎች ከጉንዶ ጉንዳ ገዳም አስመጥቶ ነው የጨፈጨፋቸው፣ ተገድለዋል። አሁን በእነዚህ በሁለቱ መካከል የዶክትሪን ልዩነት ነው ያለው። ስለዚህ አሁን ትግራይ ላይ በተወሰደው ገዳምን ላይ የተወሰደ እርምጃ የተደረገው ግድያ በሙሉ በታችኛው ሲኖዶስ በኩል ተቀባይነት አለ። ለምን የእኛ ተቃዋሚ ነው ተገደል ነው የሚባለው? ይህንን ጉዳይ ወደ ኦሮሞ ስንመጣ የኦሮሞ ጥያቄ በቋንቋዬ ልማር፣ በቋንቋዬ ልገልገል፣ በቋንቋዬ ልተዳደር የሚል የፍትህ ጥያቄ ነው ያመጣው። ይህ አግባብ ያለው ጥያቄ ነው። የቀኖናም ችግር አይደለም፣ የምንም ችግር አይደለም። ሲኖዶሱ በበጎ መልኩ አይቶ የሚያስፈልጉትን ሰዎች ሾሞ ህዝቡን ማገልገል ነበረበት። ያን ሁሉ ሰልፍ የሚያስመጣ አልነበረም። በመርህ ደረጃ ስንሄድ ግን ይህ ከሆነና ኦሮሞም የዚህ አይነት ጥንካሬ ካመጣ ለእኛ ችግር ሊሆን ይችላል፣ በሲኖዶሱ ውስጥ ድምፅ የበላይነት ሊወስድ ይችላል የሚል ፍትሐዊውን ጥያቄ ገልብጠው መምጣት ተገደሉ። ይሄኛው ግን
يكنونا ساهون الدوغما ليونس سلهونه بزانيا بكل ينافسوت نبر بكفتنيا درجه اكتيفيستوك بمولو يسبكوت نبر يهن غدا اهون يهنو تتناكرو متو بهولتو بتكريستيانو علي تشغري فطر بزون ديتيل اني بوف بررنو لك اهون انت اندالكو تاسفا اني بمانو اتو دجلي بوف بررنو لناغرو ميتشل انجي ديتيل جبتشل اسردالتشل مواتنوش بيتايقو غداو بيفرترت طورونو بتكريستيانو ب يكاتوليك منجست بنبربت بسينوروس غيزي اورثودوكس مناقم نبراتنا نو اورثودوكسن كبوليتيكا تنطلات تاوقم بلو لماكرو ميموكر አይሰራም ይሄ ሎጂክ ግን አቶ ፋሲል እንዲሁ ከርሶ ጋር ትንሽ እንቆይና አሁን የመስቀል ቅርሶች ላይ የመስቀል ቅርሶች ላይ ሁሉ በአክሱም በጎንደርና በላሊበላ ማህከል ይሄ የመስቀል ራሱ የክርስቶስ መስቀል ቅርስ ይሄ የሚያሳልሙት መስቀል ሊዩነት ሁሉ እንዳለ ባንድ አጋጣሚ ብዙ ዲቴይል ውስጥ አልገባሁም እኔ አክሱም ሙዚየም ባየሁ ጊዜ የመስቀሎቹን ቅርጾች ለላሊበላ የጎንደርና የአክሱም ብለው ሁሉ አይቼ ነበር ያንን ነገር ተቻችለው ኖረዋል እስካሁን ድረስ ተቻችለው ኖረዋል አብዛኛው ፖለቲክስ የነበረው በተለይ በኢሃዲግ ጊዜ አቡነ ጳውሎስ ከትግራይ መጥተው ተሾሙ ጳጳስ ላይ ጳጳስ ተሾመ የምልና ከዛ በኋላ የስደተኛ ሲኖዶስ ተመሰረተ የምል ነገር ነው እኛ ስንሰማ የነበረው እንጂ ይሄንን ምንድነው የዶክትሪን ልዩነት ለማርያም መስገድና ለመስገድ የምለው ነገር ብዙ አይሰማም ነበር ተቻችለው ኖረው ባንድ ሲኖዶስ ውስጥ ኖረው ባንድ ሲኖዶስ ስር ኖረው በተለይ የስደተኛው ሲኖዶስ ከተመለሰ በኋላ አሁን እሱ ነው እንትኑ ብለን መደምደም እንችላለን ወይ ሞር የህወሓትን መንግስት ከመጥላት ተነሳ አይደለም ወይ ለማለት ነው ትንሽ ያብራራ ከህወሓት ጋር ማለመሆኑን የምንረዳው አቡነ መርቀሪዮስን እኮ በስልጣን ላይ እንዲወርዱ ያልጠየቀ የሲኖዶስ አባል ቢኖር አቡነ ይስሐቅ ብቻ ናቸው አሜሪካን ሀገር የነበሩት ያቡነ መርቀሪዮስን መውረድ እኮ ሁሉም አጨብጭበው ተቀብለዋል ከአቡነ ዜና ማርቆስ ጀምሮ ተቀብለውታል ያ ችግር አልነበረም ማለት ነው ያቡነ ጳውሎስ ስልጣን ላይ መምጣት ግን አየ የት እንደሄደ ስልጣኑ እነሱ የተጠበቁት እዚህ አካባቢ እንሾማለን ብለው ነበር የተጠበቁት ከነሱ ወጣና ስልጣኑ ወደ ትግራይ በመሄዱ አሁን የሄደው ከማይፈልጉት ነው ካነጋገር ያሳስቸ ካልሆነ በቀር ጣመ ክርስቶስ ወይንም ደግሞ ጣሞቹ ለማርያም ማለት አይሰግዱም ብዬ አላልኩም ለማለት አይደለም ብለው ወነጀሏቸው ነው አቀራረቤ ግልጽ ነው ብለው ወነጀሏቸው ነው እንጂ አልኩት እነሱ እንደዛ ስለማለታቸው ማስረጃ ላቀርብ አልችልም ግን ቢሆንም አሁንም ካቡነ ጳውሎስ ተመልከተው ደጀኔ እንዴት እንደሚሄድ ካቡነ ጳውሎስ ወደ አቡነ ማቲያስ ነው የተሸጋገረው አልወጣም አሁንም ከአክሱም አልወጣም ነገር ስለዚህ አክራፊነቱ እንደቀጠለ ነው መበር የሚሄደው አሁን ቀጥሎ የሚመጣው ማን ነው አይ አከራካሪ ይሁን የመጣው ይሄ ነገር ነው ምክንያቱም ከአቡነ መርቀሪዮስ ወጥቶ ካቡነ ጴጥሮስ ካቡነ ጳውሎስ መግባቱ ለሲኖዶሱ እንደ አንድ ሌላ ኃይል እንደመጣበት አድርጎ እንዲቆጥር አድርጎታል ትግራዮችን ስቶስ ሃይማኖቱ የኛ ነው ብለው የሚያምኑ ናቸው በእውን ወደ መሬት መጥተን ትክክል ካየነ መሆን የነበረበት ይህ መድረክ የሐዋርያት ወንበር ስለሆነ ይሄ ሲኖዶስ የሐዋርያት ወንበር ከሆነ ወደ ኢትዮጵያ የመጣው ሐዋርያት ወይንም ኢትዮጵያን የሚመለከተው ወደ ደቡብ የመጣው ካህን ማርቆስ ሐዋርያው ማርቆስ መሆን የነበረበት ሐዋርያው ጳውሎስ ስም ተጠቅሶ ሐዋርያው ማርቆስ ስም ተጠቅሶ መንበረ ማርቆስ ነው መሆን ያለበት ተክለ ሃይማኖትም ሐዋርያ አይደሉም ግለሰብ ናቸው አቡነ ሰላማም ግለሰብ ናቸው እንጂ የክርስቶስ ሐዋርያ አይደሉም ማርቆስ ግን ከሐዋርያት አንዱ ሆኖ ወንጌል የጻፈ ሰው ከተጠራ መጠራት የነበረበት መንበረ ማርቆስ ተብሎ ነበር ግን አቡነ ሰላማም ቢባል
ተክላይ ማኑትም ቢባል አግባብ ያለው አይደለም ለኔ በኔነት ለምን አሁን ለህንድን ብንወስድ ቶማስ ነው የሚሉት የህንዱን ብንወስድ ቶማስ ይላል የሚወስደው ቶማስ የሶሪያ ነው እንደው የህንዶች አይደለም ግን ከሶሪያ ጋር ነው የሚያጣልፉበት እና ህንዶች የሚወስዱት የሱን ነው እነዚህ ጋር ምንም አይነት የዶክትሪን ልዩነት የለም ምንም አይነት የዶክትሪን ልዩነት የለም አንድ በተክርስቲያን ሊከፈል የሚችለው አንድ ሲኖዶስ ሊከፈት የሚችለው በሲኖዶስ ምክንያት በዶግማ ምክንያት ነው በቀኖና ልትከፍለው አትችልም አሁን የቀኖና ችግር ይዞ የመጣ ተብሎ የተከሰሰው የኦሮሚያ ሲኖዶስ የጥቅም ጥያቄ አብሮ ያነሳል ያ እንመጣበታለን አቶ ፋሲል እንመጣበታለን ወደዛ አሁን የኢየሱስ አልሄድ የኦሮሚያው ጥያቄ እና የትግራይ አቡነ ሰላማ ሲኖዶስ በጣም ልዩነት አለ አንድ ታብል ላይ የምታው አይደለም ያን ጠረጴዛ ጥያቄ አይደለም ይሄንን መናገር መቻል አለባቸው ወጣው ፍርጥ አርገው ለምእመኑ ማስረዳት አለባቸው ልዩነታቸውን እዛው ገዳማቸው ውስጥ ገብተው መፍታት ነበረባቸው ህዝቡን የችግሩ ባለቤት ማድረግ አልነበረባቸው ለክን እንመጣበታለን አቶ ፋሲል በጣም አመሰግናለሁ ስለ ሰፊ ማብራሪያው እስቲ አቶ አድማሱ ምክንያቱም እኔና አባሽ አሰፋ ሰብስክራይብም አናደርግም ለኦርቶዶክስ ብዙ እዛ አካባቢ ዝርዝሩን ላናውቅ እንችላለን ሞር የፖለቲክሱን ፓርት የዚህ የፖለቲክሱ የዚህ የሃይማኖትን ሽፋን አድርጎ ያለውን ፖለቲክስ ልንናገር እንችላለን እና አቶ አድማሱ እስቲ እንደ እምነቱም ተከታይ ሰሜናዊ አካባቢ ያለውን ሁኔታም እንደሚያውቁት እስቲ የምንድን ነው የተካሄደ ያለው የትግራይ ሲኖዶስ እስከ ውጭ ድረስ ጳጳሳቱን ሹሟል በትግራይ ክልልም ጳጳሳቱን ሹሟል ነገር ግን አንድም ድምጽ አልተሰማም ምናልባት ለጠቅላይ ሚኒስትሩ ጥሪ አቅርበዋል ለባኮ ጣልቃ ገብተው ይሄንን አካሄድ ያስቆሙልን እንጂ ለምእመኑ የተደረገ ጥሪ የለም ማቅሊበሱ አልተባለም ጸጉር ተላጩ አልተባለም ካንድል ያዙ አልተባለም ምህላግቡ አልተባለም ምንድነው ጉዳዩ ወዚህ ላይ ምንድነው የርሶት ዝብታቱ አድማሱ እንግዲህ ባለፈው የኦሮሚያና የብሔር ብሔረሰብ ሲኖዶስ ተሹሞ ብቅ ሲል ተቋቁሞ ብቅ ሲል እነሱ የወሰዱት በማን ጋር ነው ፕሮቴስታንቶች ጋር ነው ለምን ኦርቶዶክስን ማለያየት ይፈልጋሉ ማፍረስ ይፈልጋሉ የሚል ነው ያስጠጉት በዛ ላይ መታከክ አለባቸው ምክንያቱም ህዝቡን ከጎናቸው ለማሰለፍ ምንጊዜም የነሱ ፖለቲካ መንጠልጠል ነው ከሆነ ቦታ ላይ ከሆነ አካል ላይ ተንጠልጥሎ መሄድ ነው እና ያን ጊዜ ተንጠለጠሉት ችግራቸው ተራራ የችግሩ ተራራ ጎናቸው ላይ ራሳቸው ላይ መኖሩን ዘንግተውት ራስተውት አይደለም ግን በዚህ ሰበብ የመንግስት ስልጣን ይገኝ እንደሆነ የሚል ነው እንደነይታ እኔ እንደኔ የኦሮሚያ ሲኖዶስ ሲቋቋም የኦሮሚያ እና ብሔር ብሔረሰብ ሲኖዶስ ሲቋቋም የመንግስት እጅ አለበት በያልወስድም የመንግስት እጅ በፍጹም የለም ብየ ነው ማምነው ችግሩ ነው ያ እንዲቋቋም ያደረገው የህዝቡ ላይ ያለው ችግር እኛ ላይ ምንዳገው ህዝብ እኛ ላይም ያለው ችግር ኦሮሚያ ላይም ያለው ችግር አይተው የብሔር ብሔረሰቦች ውስጥ ያለውን ችግር አይተው ይሄ ችግር ደግሞ ወንጌል እንዳይስፋፋ እንቅፋት መሆኑን አይተው የፈጠሩት የሰሩ የወሰዱት እርምጃ ነበረ በዚህ ነው እኔ መረዳው ይሄ እነዚህ ከአማርኛና ከግዕዝ ውጭ ወደ ውጭ የሚሉ ናቸው እንደዚህ ነው እኔ የምገልጸው አሁን ሲኖዶሱ ላይ ሆነው ኦርቶዶክስን የሚዘውሩት ከአማርኛና ከግዕዝ ውጭ ወደ ውጭ አይነት ነገር በዚህ ካልሆነ በስተቀር በዚህ በግዕዝና በአማርኛ ካልሆነ በስተቀር ወንጌል አይሰበክም ብለው የደመደሙ ናቸው እነዚህ ናቸው ችግር የፈጠሩት እነዚህን ተቃውመው ነው እነዚህ አባቶች ጳጳሳትን የሾሙት
እዚ ላይ የመንግስት አልካ ገብነት አለ የሚለውን አልወስድ ለምንድን ነው እነሱ ያን ያደረጉት አሁን እዚ ላይ ትግራይ ላይ ሲደርሱ ዝም ያሉት ያኔ ህዝቡን በጎን ላይ ማሳለፍ ይችላል ለምን ፕሮቴስታንት እምነት ተከታይ ናቸው ተብሎ ባለስልጣን ዶክተር አቢ ስለሚባሉ ማፍረስ ለፈለጉ ነው ተባለ ህዝቡ ደነገጠ እነሱ ናቸው አሏቸው ቀጥታ እንግዲህ ፖለቲካ እነዚህ ፖለቲከኞች ናቸው ምንላቸው ለዚህ ነው ልብስ የቤተክርስቲያን በጣም ትልቅ ክብር ያለው ነው ቤተክርስቲያን ልብስ ለብሰው ፖለቲካም ያራምዱ ለምን ይሄን ማለት ምልበት ምክንያት አለኝ እኔ ተጨባጭ ምክንያት እንደ አገው ምድር ምን ያደርጉ እንደሆነ ስለማውቅ አገው ላይ ምን እየተደረገ ይመጣ እንደሆነ ስለማውቅ ነው ፖለቲከኞች ማለት አሁን ያገውኛ ልሳኑ የሰይጣን ነው የሚል ቤተክርስቲያን መተጠቀምበት መጽሐፍ ላይ አለ በዚህ በዚህ ምክንያት ባገውኛ አይሰበክም ቤተክርስቲያን ላይ ያገውኛ ይነገርም የሚል ይሄንን አውግዛችሁ አስወግዱ ስንላቸው ይሄን ፈቃደኛ ማይሆኑ ናቸው እነዚህ ናቸው ይሄን ስለማይ ፖለቲከኞች ናቸው ብላለሁ እኔ ፖለቲከኞች እንጂ የሃይማኖት አባቶች አይደሉም ሃይማኖት አባቶች መሪዎች ቢሆኑ አንደኛ ዋናው ስራቸው ወንጌልን ማስፋፋት ነው ወንጌል የሚስፋፋው ደግሞ በዚች በግዕዝና እነሱም በደንብ ማይችሉት ግዕዝና በአማርኛ ብቻ አይደለም አሁን እንግዲህ አግሰፊ አገው ህዝብ ውስጥ አሁን አገውኛ ቋንቋ እየተበበ ሲሄድ ሳይሄድ እንደ ገና ሰፊ አገውኛ አገው ህዝብ ውስጥ ምንም መጻፍ ቅዱስ በአገውኛ እንዳይተረጎም ተደርጎ እስካሁን አለ እስካሁን ፕሮቴስታንቶች ግን ዘተርጉመው በዚህ እስከዚህ ሰዓት ድረስ ይሄ ምንድነው አማርኛውን ማሳፋት ነው ዋና አላማው እንጂ ወንጌልን ማሳፋት አይደለም ስለዚህ እነዚህ ሰዎች ፖለቲከኞች ናቸው ፖለቲካውን በደንብ ማራመድ ይችላሉ ስለዚህ በኦሮሚያና በቤር ቤረሰብ ሲኖዶስ የተቋቋመ ጊዜ ዋናው ታርጌታቸው መንግስትን መነቀነቅ ነበር እንጂ እንዲያውም ጥሩ ነገር አድርገዋል እኮ ደንግጠው እኮ መንግስት ባለስልጣናት ሁሉ ሽርጉድ ብለው አስታረቅናሉ ምን አሉ ምክንያቱም ህዝቡን በሐሰት አሳስተው ጎናቸው ለማሳለፍ ቻሉ እያንዳንዱን ብሔር ብሔረሰብ ጠቅላላ ስለዚህ መንግስትን ያስደነግጣል ያልሰሩበት ያልዋሉበት ቢሆንም ያስደነግጣል ምክንያቱም በውሸት አገር ሊያፈርሱ ነው እነዚህ ሰዎች አሁን ግን ለምንድን ነው ይህን ማለት ያልቻሉት አሁን ትግራይን የትግራይ ሲኖዶስ አባ ሰላማ ሲኖዶስ ሲቋቋም ኦርቶዶክስ ለማፍረስ ነው ብለው እንደባለፈው ፖለቲካቸው አይመችም አቢ ጋር ጣጥ ቢቀስሩ የሚሰማው ሰው የለም ምክንያቱም ምንም ሴንስ አያደርግም አቢ ነው ይህን ያደረገው ተብሎ ሊባል አይችልም ያደረጉትም እነሱ ራሳቸው ስለሆነ የገፏቸው ስለሆነ ማን ነው የገፋው የትግራይን አባቶች የገፋው ማን ነው በይፋ ከመንግስት ባለስልጣናት ባልተናነሰ እንዲያውም በበለጠ እንዲያው ልብ በሚያደማ መልኩ አባቶቻችን ናቸው ብለን ምናምናቸው ሰዎች ምንከተላቸው ምክራቸውን ምንሰማቸው ሰዎች ቀኖና ምንቀበላቸው ሰዎች ህፃናት ምግብ አጥተው መድኃኒት አጥተው ሲረግፉ ያራሩ ናቸው ያራሩ ምክንያቱም ልጆቻቸው የሃይማኖት ልጆቻቸው የእምነት ልጆቻቸው ሳይሆን ፖለቲካቸው ይበልጥባቸዋል ስልጣናቸው ይበልጥባቸዋል ምድራዊ የሆነ ነገር ይበልጥባቸዋል ይህን ያየ የትግራይ አባት የትግራይ እናት ሁሉም ሰው እኔም እንደኔ እንደገለሰ ትግራይ ላይ አሁን የትግራይ አባቶች ያቋቋሙት ሲኖዶስ በጣም ትክክልና ፍትሃዊ ነው ተገፍተው ነው ስለዚህ አሁን ኦርቶዶክስ ቤተክርስቲያን ሊያፈርስ ነውና መንግስት ተነሱ ውጡ ብሎ ቢያውጅ ማን አሁን እኮ ከዚያ ባፊ አሁን ባለፈው የኦሮሚያና የብሔር ብሔረሰብ ሲኖዶስ የተቋቋመ ጊዜ የነበራቸው ተቀባይነት አባቶቹ ማለት ነው የሲኖዶስ አባቶች ያን ጊዜ የነበራቸው ተቀባይነት እና አሁን ያላቸው ተቀባይነት እኮ በጣም የተለየ ነው።
ምክንያቱም ሚዲያ ላይ ተሰራ ስራ አለ ማንነታቸውን በይፋ ማጋለጥ ይችላል ሚዲያዎቹ ጥሩ አቶ አድማሱ እህ ተመሳሳይ ጥያቄ ነው አባይ ሐሰፋን የሚጠይቀው ምክንያቱም እኛ ቀደም ብዬ ተናግራለሁ እኔና አባይ ሐሰፋ እንደ ተመልካች እንደ ዜጋ ነው ሐሳባችንን የምንገልጸው በዚህ ላይ ምክንያቱም የእምነቱ ላይ ውስጥ ያለን ከውስጥ የውስጥ እንትሮች ስላልሆነን ማለት ነው ከውስጥ ከእምነቱ አንጻር ከእምነቱ ተከታዮች አንጻር ምንናገር አይደለንም ነገር ግን እንደ ዜጋ እንደ ተመልካች እንደ ሀገር የምንሰማንን እንገልጻለን ለምንድነው የትግራይ ጉዳይ ስሜት ያልሰጣቸው ለኢትዮጵያ ሲኖዶስ አባላት ወይም ለኢትዮጵያ ሲኖዶስ እንደ ኢንስቲትዩሽን እንደው ጠቅላይ ሚኒስትር ሆይ ጣልቃ ግቡና ይሄን አስቆሙልን ከማለት ያነሰ ምንም ጥሪ አላደረጉም ጸጉር ተላጩም የለም ሀዘን ከልል ይበሱ የለም ሀዘን ተቀመጡ የለም ሱባኤ ግቡ የለም ምንም ነገር የለም እንደው ለነገሩስ የኦርቶዶክስ መሰረት ምንድነው ዜማ የኢትዮጵያ ቤተክርስቲያን ዜማ ፈጣሪው ያሬድ ምንትን መቀመጫ አክሱም ሲሆን ራስዋን ችላ ከኦርቶዶክስ ስትገነጠል ማለት ከኦርቶዶክስ አላልኩም ከሲኖዶስ ከዋናው ሲኖዶስ የራስዋን ችላ የራስዋን ሹመት ስታካሄድ ለምንድን ነው እስከዚህ ጫጫታ ያልፈጠረው ምንም አይነት ኖይዝ የለም ጭጭ ነው የተባለው አባ ሐሰፋ እንዴት ነው የገመገሙት ይሄን ነገር በጣም ጠንከራ ያለ ጥያቄ ነው ጥያቄው ደግሞ አቶ ፋሲል ባስቀመጠው መልኩ ብናጠና ለሁላችንም ትልቅ ግንዛቤ ይሰጣል መሰረታዊ ችግሩ ከራሳቸው ውስጥ ባለው የቆየ አለመግባባት ይሆናልና የስልጣን ከአንዱ ወደ አንዱ በመውሰድ ያለ ቁርሾ ሆኖ ያንን ሁኔታውን ለመፍታት በሚሞከርበት ጊዜ የትግራዩ በአንድ በኩል ከኦሮሞ ስኖዶስ በተለይ ከደቡብ ሀዲያም አለበት አንዱም ተሿሚ ሀዲያ ዞንም አንዱ ተሿሚ ነው አውቃለሁ ምክንያት አለን እንግዲህ የትግራዩ ኢኮኖሚካሊ እንግዲህ የሚታለብ ነገር ምን አለ የሚለውን ነገር ያዩት ይመስለኛል በፖለቲካው አንፃር ስናይ እና ዋናው ኢኮኖሚክ ምንጩ ኦሮሚያና ደቡብ ስለሆነ የደቡብ ሲኖዶስ ለብቻው ከወጣ ማን ነው ሰብሲዳይዝ የሚያደርገው ዋናውን ስኖዶስ የሚለው ነገር በሚታይበት ጊዜ ከቁልቢ እንኳን የሚገኘው በአንድ ጊዜ በቢሊየን ነው እሱን ሉዝ ያደርጋሉ መሬት እንደፈለጉ ታቦት በዚህ አርፏል ምንጭ በዚህ ይፈልቃል ብሎ እንደፈለጉ መሬት ወስደው ለማስፋፋት እድሉም የላቸውም ወደ ላይ እዚህ ነው ያለው እና ብዙ ነገር እንደሚጎልባቸው ያውቃሉ ልክ ከፖለቲካ ውጭ ነው ብለን ስንል ትክክል ነው አባ ጴጥሮስም እንደተናገሩት ነው ፖለቲካውን ይዘውራሉ እንጂ ከፖለቲካ ውጭ አይደሉም ሃይማኖትን ሳይሆን ሐዋርነትን ሳይሆን ወንጌላዊነትን ሳይሆን የሚያስፋፉት ፖለቲካውን ከሃይማኖት ጋር አጋጭተው ራሳቸውን እዛው እስከ ፖለቲካ አካል ሆኖ ፓወርፉል ሆኖ መቆየት ነው አንድ እሱ ነው ሌላው ደግሞ የቋንቋ ችግር አድማሱ ያስቀመጠው ሌላ ቋንቋ በግዕዝ ካልሆነ በስተቀር በአማርኛ ካልሆነ በስተቀር ወንጌል በሌላ ቋንቋ መነገር ማለት እኛ እንደው ስንሰራ ሬዲዮ ይሰብራል ቅድስና ነው እንዴት በኦሮምኛ ይቀደሳል እንዴት በሀዲሳ ይቀደሳል እንዴት በአጎ ይቀደሳል እንዴት በቅማንት ይቀደሳል ለነሱ በጣም ትልቅ እንደው ምን ልበልስ እንዴት እንደሚያሸማግቁ አፋቸው ላይ እንዴት ሞልቶ ይሄን ድፍረት ኃጢአት እንደምናገሩ ኦሮምኛ መቀደስ አይችልም ቋንቋ ራሱ
አዲሳ መቀደስ አይችልም ቋንቋ ራሱ አዲሳ መጸለይ አይችልም አሁን እንደነሱ ከሆነ ያፈርሳል ከእግዚአብሔር ጋር ሊገናኝ እንደነሱ ከሆነ ይሄ በሽታ ነው ትልቅ ኃጢአት ሌላው ሰው እየሰማ ዝም ይላል ለዘመናት ለመቶ ከዛም በላይ አመታት ስንሰማ ቆየን ኃጢአቱን ሰምተን ሞልተን እውነት አርገን ቋንቋዬን ራሴ እስከ አይሰራም እስከሚል ድረስ እስከማመን ያደረሱ ሰዎች ስለሆኑ የቋንቋውን ነገር እንደክብር አላዩ የራስን በራስ የማስተዳደር ነገር እንደክብር አያዩ ወንጌል ማስፋፋት የሚቻለው በራስ ጸሎት እንደሆነ እንደክብር አያዩት ለዚህ ከትግራይ ጋር ያለው ትልቁ ልዩነት ኢኮኖሚክ ፓወር እንዴት ሉዝ እናረጋለን የምን እውነቱ ይፈረጥ እንጂ ዶግማውን መሳት አይደለም ቀኖናውን ማበላሸት አይደለም ኢኮኖሚክ ፓወር መስል እዝን ያለው ሉዝ እናረጋለን በምን ሰብሲዳይዝድ እንሆናለን ያትተው ሁሉንም በእኩል ማሳደግ ቢችሉ ሌላ ሳያወራ ሌላ ሳይታገል በሮሚኛ ቢጀምሩ ቀደም ሲል በአዲሳ ቢጀምሩ በአጎብ ቢጀምሩ በቅማንት ቢጀምሩ በትግርኛ ቢጀምሩ ማንም ሳይነካቸው ፕላን አድርጎ ፖሊሲ አድርጎ ቢጀምሩ ማን ይነካቸዋል አይነካቸው አሁን ግን በራሳቸው ላይ ባብ ተመጠው That's what they have to face. This is the challenge they have to face. ሌላው ህዝብ ግን ይግሉ ይከተላል ነፃ መውጣቱ ይከተላል ይሄ ነው ማለት መልካም አባይች እንደው ትንሽ እናንተ ባነሳችኋቸው ነጥቦች ላይ አንዳንድ ትንሽ ነጥብ ለመጨመር ወንድሜ አቶ አድማሱ ያነሱት ነገር አለ ቅድም ይሄንን ጸያፍ የሆነ በቤተክርስቲያን ሊትሬቸር ውስጥ በቤተክርስቲያን ጽሁፎች ውስጥ ሌሎችን ማህበረሰቦች የሚያንቋሽሹ የሚያወርዱ ጽሁፎች አሁንም ድረስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይዛ ነው ያለችው በሊትሬቸሯ በራእየ ማርያም በምናምን በይሄንን ምንድነው የሚሉት አንዳንድ ከዛ ወገን ሐሳብ የሚሰነዝሩ ሰዎች ግለሰብ ነው የጻፈው እኮ ይሄ ቤተክርስቲያኑን አይወክል የሚሉሃል ይሄንን ግለሰብ ነው የጻፈው እኛን አይወክልም ብለው አንድ ቀን እንደተቋም ወጥተው አውግዘው አውቁ ከዛ እንድሰረዝ መመሪያ አላስተላለፉ ስለዚህ ማንቋሸሹ ስድቡ ነውሩ አሁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ስህተት የኢትዮጵያ ኦርቶዶክስ ቤተክርስቲያን ህጻጽ ሆኖ ነው ያለው እንደ ተቋም ይሄኛን አይወክልም ይገሌ ነው እንደዚህ የጻፈው ተስፋ ገብረስላሴ ዘብሔረ ቡልጋ የሚባሉ ሰውዬ ነበሩ መጽሐፍም ያሳተሙ ባንድ ወቅት በ60ዎቹ በ50ዎቹ በሳቸው ማተሚያ ቤት የታተሙ ዛሬም ድረስ ያሉ ነውረኛ ጽሁፎች አሉ የቤተክርስቲያን የሊትሬቸር አካል ሆነው ያሉ ይሄንን የኢትዮጵያ ቤተክርስቲያን እኛን አይወክልም ይሄ የግለሰብ ነው ብላ ማውገዝ አለባት እንዲወጣ እንዲ ከዛ እንዲወጣ ማድረግ አለባት ነውረኛ ጳጳሳት አሉ ነውረኛ ጳጳሳት ህዝቡን የሚያንቋሽሹ የሚሰድቡ እንደውም ካገው ሰው ያገው ፈረስ ይሻላል ብሎ የተናገረ ጳጳስ እኮ አለ ናቃለን እኛ የኦሮሞ ህዝብ ስለ ምኒልክ ብዙ እንትን አለው ብዙ ቅሬታ አለው ይሄ በእንትኑ ውዳሴ ላይ በዚህ በንጉሱ ውዳሴ ላይ ይሄ ማን እንደማንኛውም መሪ ስህተት ሊሰሩ ይችላሉ ንጉሰ ነገስቱ ስህተታቸው ግን ሊሸፈን ሊደበቅ ሊወደስ አይገባም ጥሩ የሰሩት ነገር ጥሩ መጥፎ የሰሩት ነገር ደግሞ መጥፎ ነው ይሄንን የሚቃወም ካለ ጣሊያን ነው ወደ ጣሊያን መሄድ አለበት ጥቁር ጣሊያን ነው ብሎ የሚያወግዝ ነውረኛ ጳጳስ ነው ኦሮሚያ ላይ የሚመደበው ካምቦ እስቲ ቴክኒሽያናችን ሳሙኤል በቀለ አለከኛ ጋር እስቲ ይሄ አሁን ሻሸመኔ ካምቦ ተነስቶ ሻሸመኔ ላይ የተሾሙትን ጳጳስ እስቲ አንድ ቪዲዮአቸውን አሳየን
ቹ ናቸው ጳጳሳት ፖለቲሽያኖች ናቸው እነዚህ ጳጳሳት የወንጌል ሰባኪያን አይደሉ በወንጌል ካባ በሃይማኖት ካባ ፖለቲካ የሚያስፋፉ ፖለቲካ የሚሰብኩ ሄት ስፒች የጥላቻ ንግግር የሚያደርጉ ጳጳሳት ናቸው አቅድም የተናገሩት ቀደም ሲል መጀመሪያ ላይ ኢትዮጵያ ቤተክርስቲያን ተነስተለይታ ትታይም ከኢትዮጵያ ኦርቶዶክስ ከፖለቲካ ብሎ የተናገሩት ጳጳስ ምንድን ነው ያሉት? በአንድ መድረክ ላይ የኦሮሞ ሼህና የኦሮሞ ጳጳስ ኖሮ ማቅም ብሎ የተናገሩ እሳቸው እውነት ለመናገር አቡነ ጴጥሮስን እንኳን ክሬዲት መስጠት አልፈለጉም እና እኝን ጳጳስ እንኳን ተስሙአቸው እኚህ ጳጳስ የሚሉትን ድምጹ ይሰማል ሳሙኤል በመጀመሪያ ደረጃ የኦሮሞ ቄስና የኦሮሞ ሸህ በኢትዮጵያ ምድር ላይ አይታወቅም የለም እንግዲህ ስሙአቸው አቡነ ጴጥሮስ ታዲያ የተቀሉት በጣሊያን ጥይት ተደብድበው የሞቱት አቡነ በዳሳ መገርሳ የኦሮሞ ጳጳስ አይደሉም ወይ የኦሮሞ ሰው አይደሉም ወይ እና አቡነ ባስሊዮስ ራሳቸው ኦሮሞ አይደሉም ወይ ወደዛ ዝርዝር እንሂድ ብንል እነዚህ አይነት ነውር የሚናገሩ ፖለቲከኞች እንደውም አንዳንዶቹ ጋዜጠኞች ሚሊሻዎች ይሏቸዋል እንደዚህ አይነቶቹ ሰዎች ይዛ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ከማህበረሰቡ ጋር እየተጣላች ያለችው ከዚህ በመለስ ባለፈው ጊዜ ከአክሱም ባይ ዘ ወይ የአቡነ ሰላማ መንበር ቋንቋቸውን ሁሉ አማርኛ በቃ ትግርኛ ነው ምን ተጠቀሙ ብለዋል አንጠቀምም ትግርኛ እንጂ አማርኛ ብለዋል እዚህ ላይ ምንም ጫጫታ የለም ደቡብ ላይ ግን ብሔር ብሔረሰቦች በቋንቋችን ብቻ እግዚአብሔር እናመስግን ሲሉ ደም ስራችን ተቆረጠ እኚው ጳጳስ ናቸው አሁንም አቡነ ጴጥሮስ የሚባሉ ጉደኛ ሰውዬ ናቸው ደም ስራችን ነው የተቆረጠው ብለው የተናገሩት እሱን ቪዲዮ መቼም ብዙዎቻችሁ ሰምታችሁ ሆናል ኢትዮጵያ ህዝብም ሰምቷል ለምንድን ነው የአክሱም ዋናዋ ምንጯ የኦርቶዶክስ መቀመጫዋ የአክሱም ጽዮን መንበር አዳምጧቸው እንግዲህ እኚህ ጉደኛ ጳጳስ መጡ የሆነው እንግዲህ አሁን ሆነም እንለው ነገር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የደም ስር መቆረጥ ነው። ይሄን ሁሉም ሰው ማወቅ አለበት። ይሄን ከላይ እስከታ ያለን ሰዎች ማወቅ አለብን። እንዲ በስተት አይደለም የደም ስሩ የተቆረጠው በስተት አይደለም ይሄ በተጠና መልክ በትክክል የት ላይ እንደሆነ የደም ስሩ የቤተክርስቲያኒቱ የደም ስር የት ላይ እንደሆነ ተጠንቶ የተደረገ ነገር ነው። አመሰግናለሁ ሳሙኤል። እንግዲህ እነዚህ ናቸው እኚሁ ጉደኛ ጳጳስ ናቸው ደግሞ አክሱም ላይ ሰው በጣም በጣም የኤርትራ ወታደሮች ገብተው ትግራይን ጫፍጭፈዋል 1000 ሰው ጫፍጭፈዋል ተብሎ ሲነገር በልዩ ልዩ ሚዲያ ሲዘገብ የምን ጭፍጨፋ ተካሄደ? ምንም የተካሄደ ነገር የለም ብሎ የተናገሩ እኚሁ ጳጳስ ናቸው። እነዚህ ናቸው እንግዲህ የኢትዮጵያን ሲኖዶስ የሚዘውሩት። የደም ስር ተበጠሰ የተባለው ሌላ ነገር አይደለም፣ እምነቱ አይደለም፣ ጥቅሙ ነው። ታቦት ወረደ ብለህ እንትን አጥረህ ለሙን መሬት አጥረህ የምትወረው መሬት ምናልባት ትግራይ ላይ ላይፈቀድላቸው ይችላል። ታቦት ከሰማይ ወረደ እንደውም አንድ ጊዜ ትዝላችሁ እንደሆነ ቀሲስ
በላይ መኮንን አንድ ታሪካዊ ነገር ተናግረው ነበር። ምንድን ነው ይሄ ታቦት እዚህ ኦሮሚያ ላይ በተለይም አዲስ አበባ ዙሪያ ላይ ብቻ የሚዘንበው ሰሜኑ ላይ ለምንድን ነው የማይወርደው? ኢፋቶል ታቦት የሚወርድ ከሆነ በዚህ በ21ኛ ክፍለ ዘመን ታቦት ከሰማይ ይወርዳል ብለህ ሰውን የምታታልልበት ጊዜም አይደለም። ከሰማይ የሚወርድ ታቦትም የለም። ቀድሞ ነገር ታቦት ምን እንደሆነ ሁሉም ያውቃል፣ ምስጢረ ስላሴን የማያውቅም ያውቃል። ስለዚህ እንዲህ አይነት ነገር ነው ያለውና እዚህ ጉዳይ ላይ የትግራዩ ሲኖዶስ ምንም ስሜት ያልሰጣቸው ኢኮኖሚክ ቫሉ ኢኮኖሚክ ቤኔፊት ከዚህ እናገኛለን ብሎ ስለማያስቡ የአክሱም ጽዮን ስለትም ቢሆን አዲስ አበባ ተጭኖ ስለማይመጣ የአክሱም ጽዮን ስለት ገቢ እዛው ለአክሱም ጽዮን ነው የሚውለው እንጂ እንደ ቁልቢው እንደ ደብረ ሊባኖሱ ተጭኖ አይመጣም አዲስ አበባ ላይ። የእነርሱ መኪና መቀየሪያ አንድ ሽጉጥ ብቻ ነው ሁለት ሽጉጥ ብቻ ነው መኪና ውስጥ የተገኘ የሚሉ ጳጳስ አይነት ጉደኛ ጳጳስ፣ ይሄ ሽጉጥ የሚገዛው ይሄ የምንፈላሰሱበት መኪና የሚገዛው በዚህ ከህዝብ በሚሰበሰበው ስለት እኮ ነው። ይሄ ስለት ደግሞ የመጣው ከቁልቢ ከደብረ ሊባኖስ ወይም ከአዲስ አበባ ውስጥ ካሉ ሀብታም ቤተክርስቲያኖች ነው። ስለዚህ ምስጢሩ ይሄ ነው። በእኔ በኩል ወደ አቶ ፋሲል እመለሳለሁ። አቶ ፋሲል በዚህ ጉዳይ ላይ ምንድን ነው መፍትሄው? ይሄ ነገር ቤተክርስቲያኗ አንድነቷ በእውነት እንደ ዜጋ አንድነቷ እንዲጸና ህብረቷ እንዲኖር ምእመኗ አንድ እንዲሆኑ ነው የምንፈልገው። የዚህ መፍትሄ ምንድን ነው? የዚህ እንትን ምንድን ነው መፍትሄው? ቤተክርስቲያኗ አንድነቷ እንዲመጣ ምን መደረግ አለበት? አሁን ባለኝ እይታ ነው እንግዲህ ይህን ላስቀምጥ የምፈልገው። እየሄደ ያለውስ ወደ የት ነው ወደሚለው አቅጣጫ ስለሄድ አምሹር በተጠየቁት ጥያቄ ቀርቧል ለሚኒስትሮች ምክር ቤት ጠቅላይ ሚኒስትሩ በጉዳዩ እንዲገቡ። በዚህ ምክንያት ከተገባ አሁን የተሾሙት የአቡነ ሰላማ ከሳቴ ብርሃን ጳጳሶች ትንሽ ቁጥራቸው ሊያንስ ይችላል፣ ምናልባት ጨመር አድርገው ወደ መሀል ሀገር ወደ አዲስ አበባ ይመጣሉ። ከኦሮሚያም የተወሰነ ቁጥር ጨምሮ አዲስ ሲኖዶስ በማነጋገር መፍትሄ ልክ ስደተኛው ሲኖዶስ እንደተቀላቀለው እነዚህም የመቀላቀል ጉዳይ ይኖርና አሁን ድምፅ የመፎካከር ጉዳይ ይኖራል ማለት ነው። የድምፅ አቻነት ይኖራል። አንደኛው በቮት የበላይነት እየወሰደ በማጆሪቲነት እንደፈለገ ማስወሰኑ እንደፈለገ ማሾሙ ይቀርና ባለፈው ሰምተን ከሆነ የቀረቡ አባባሎች አሉ። የአገሪቱን ብሔር ብሔረሰቦችን ያማከለ ምርጫ እንዲካሄድ የሚል ጥያቄ በመንግስት በኩል ቀርቦ ነበር የሚል አባባል ሰምተናል። ይቅርታ አቶ ፋሲል፣ መንግስት በዚህ ከእንትኑ ወጥቶ በሃይማኖት ጉዳይ ጣልቃ እየገባ ማወያየቱ እንዴት ነው የሚያዩት? ይሄ ትክክል ነው? ከህገ መንግስቱ አይጸረርም አይጋጭም? ልዬ የሄድኩበት ነው ወደ እሱ። አሁን እኮ የተወሰነ ኃይሎች እኛ የብሔር ብሔረሰቦች አይ ጉዳዩ በሃይማኖትና ፖለቲካ ይነጣጠል እንበል እንጂ ጥያቄ እኮ እየቀረበበት ነው መንግስት። ማየት ያለብን ይሄዳል አይሄድም ሌላ ጉዳይ ነው፣ ግን መንግስት እንዲገባ እየተጠየቀ ነው። ግባልም ተብሎ ጥያቄ ቀርቦለታል። ምንክደው ነገር አይደለም ይሄን። እና እኔ አሁን እየሄድኩ ያለሁት ትክክል ነው አይደለም ሳይሆን ሊሆን የሚችለው እያየ ነው ያለው። ለምሳሌ ባለፈው የኦሮሚያ ህዝብን መንግስትን ጠይቆ አይደለም የገባው? ይህን ጉዳይ የኦሮሞን ጥያቄ እንዲያቆም የኦሮሞን ሲመት እንዲያቆም መንግስት ጣልቃ እንዲገባ ተደርጓል፣ ገብቷልም። ደግሞ መግባቱ ትክክል ነው አይደለም አይደለም። አሁን የኔ ንግግር ወደ እሱ ከመሄዴ በፊት መግባቱ ትክክል ነው አይደለም ለሚለው እንደውም መልሼ መሄድ አለብኝ። ትክክል አይደለም፣ መግባት የለበትም። ገለልተኛ ሆኖ የግለሰቦች መንግስት ሃይማኖትን ማክበር አለበት፣ ከሃይማኖት ገለልተኛ መሆን አለበት። አቶ ፋሲል አይርሱብኝና የያዙትን ነጥብ ወደ እርሶ እመጣለሁ። አባች አሰፋ ለስራ እየቸኮሉ ነው። እሳቸውን ለመሸኘት አባች አሰፋ
እንደው ከመልቀቆ ከመውጣቱ በፊት የሚሉት ነገር ካለ እድልስጦትና ከዛ በኋላ እርሶን እናሰናብትና እኛ እንቀጥላለን ለተወሰነ ደቂቃዎች። Thank you. እናመሰግናለን። አሁን ትልቁ መፍትሄ ሐሳብ ምለው ምንድነው? ስኖዶሱ የአድሚኒስትሬሽን አቅጣጫ ኒውድ ፓራዳይም መቀየር ያስፈልጋል። ሁሉን ማሳተፍ የሚያስችል ሃይማኖት የግለሰብ ነው። የግል እምነት ነው። የግል እምነት ፍሪ መሆን አለበት። የተያዘ መሆን የለበት። እነሱ እንኩ ይያሉ የሚሰጡት እና ላልፈለጉት ደግሞ የሚከለክሉት አይነት ሊሆን አይገባም። ሁሉም ሃይማኖቱን ባከበረ መልኩ መስተናገድ ይኖርበታል። በቋንቋ መገልገል ይኖርበታል። ኢኳሊ መሾም ይኖርበታል። ኳሊፋይድ በሆነ መንገድ ማለት ነው። ትሬኒንግ ሲስተሙ ሁሉ ተዘርግቶላቸው እኩል መሰልጠን አለባቸው፣ እኩል መሰማራት አለባቸው። አዲያ ክልል አማራ ቢሰማራ እድገት የለም ቋንቋውን ስለማያው። በራሱ ቋንቋ ሲሰማራ እንግዲህ ብዙ እንግዲህ አማኝ ማግኘት ይቻላል። አለበለዚያ መክሰሙ ነው ቆይቶ ኦርቶዶክስ። እኛ ጋር ፕሮቴስታንት ይበዛል። ኦፍ ኮርስ እየከሰመ ነው ያለው። ዳስ ኖት ማይ ወሪ። መታገል አለባቸው ለማቆየት ከፈለጉ። ግን እንደ ህዝብ በቋንቋቸው መገልገልን አጥብቀን እንፈልጋለን። ያንን ለማስረጽ የሚቻለው ስኖዶሱ ራሱ በመሪ መቀየር አለበት። መንግስትም እዚህ ጣልቃ መግባት ሳይሆን ስኖዶስ ራሱ ከልብ ተቀይሮ ይህን ስራ ለመስራት መወሰን አለበት። ይሄ ደሞዝ ማግኛ ስፍራ መሆን የለበትም። ሃይማኖትን ማስፋፊያ፣ ሰላም መፍጠሪያ፣ አገሪቷን በመልካም ግብረገብ ማሳደጊያ ኢንስቲትዩሽን ነው እንጂ ግለሰቦች የሚሿሿሙበትና የሚጓጓጡበት ስፍራ ሊሆን አይገባም። እና በዚህ ሁኔታ አዲስ ስርዓት ቢፈጠር መልካም ነው ብዬ አስባለሁ። ደግሞ ይሄ ሊሆን ይችላል። አመሰግናለሁ አባቻ ሰፋ። አቶ ፋሲል አመሰግናለሁ። ከአስቆምኮት ነጥቦን ካረሱ እንግዲህ ይመለሱና ለእርሶ እድሉ ልስጥ እና ይቀጥሉ። በጣም ጥሩ። እሺ፣ ምክንያቱም ወደኋላ የምናያቸው ብዙ ነገሮች ስላሉት ነው። መንግስት መግባቱ አይቀርም የሚል የራሴ የሆነ አመለካከት አለ። ምክንያቱም በዚህ ጉዳይ ህዝቡ እንዲለያይ ስለማያስፈልግ መንግስት በሽምግልና የውጭን ሲኖዶስ እንደመለሰው እንደዛው ደግሞ በእነዚህ በኩልም ይገባል። አሁን በዚህ ጉዳይ የድምፅ ሽሚያ ሊኖር ይችላል። ግን ትክክለኛ አሁን አባቻ ሰፋ እንዳሉት የመፍትሄ ሀሳብ ሊሆን የሚችለው ውጭ ብሎ በመነጋገር ነገሮችን መፍታት እና ይሄ የቆየ እንትኖቻቸውን ትተው እኔ ቅድም በስፋት ጀመር አድርጎተው ወንድሜ አድማሱ ሳይፈሩ እኮ ነው የሚጽፉት። አንዳንድ ጽሁፎቻቸውን ድርሳኖቻቸውን ስንመለከት ጋላ፣ ሻንቅላ፣ ቅማንት፣ ወይጦ፣ አገው ሃይማኖት እንደሌለው እንደ አህዛብ እያስቆጠሩት ነው የመጡት። ይሄ ነገር ትግራይን ላይመለከት ይችላል። ሌላውን የህብረተሰብ ክፍል ግን ያካትታል። ስለዚህ አሁን ህዝቡ ይቅርታ አቶ ፋሲል፣ አገው እኮ ላሊበላን የገነባ ህዝብ ነው። የስ አይ እሱ ሁሉ ሌላ ሰው ወስዶታል። አሁን በሆን ማለት ነው። እኛማ ይሄማ የምናውቀው ህዝብ ነው፣ የሚታወቅ ጉዳይ ነው። ይሄ በገሃድ የወጣ የአገው ብቻ አይደለም፣ ሌሎችም ትልልቅ ቤተክርስቲያኖች የሰራ ባለንብረቱ ማን እንደሆን ይታወቃል። አሁን ጎንደር ብንመጣ 44 ታቦት ይባላል። በርካታዎቹ ማለት ይቻላል በርካታዎቹ አይደለም ሙሉ በሙሉ በቅማንት ድግና ውስጥ ነው እየገቡ የተቀመጡት። ካቶሊክ ያጣድፋቸው ስለነበር፣ ኦርቶዶክስን ይደበድባት ስለነበር ቅማንቶች ድግና ውስጥ አስገብተው ነው ያስተረፏት ኦርቶዶክስን። አሁን ዛሬ ደግሞ ፈጠርናችሁ ብለው ያወሩልናል። እና አይደለም ላሊበላም በገሃድ የሚታወቀውን ማለት እንዳይቆየውን አሁን የትናንትናውን እንኳ ይክዱሃል ይክዳሉ ምንም ችግር የለባቸውም። እና አሁንም የቤተክርስቲያኑ ችግር ነው ብዬ የማምነው ነቅሰን ካወጣን አሁንም ቤተክርስቲያኗ እንግዲህ የመጽሐፍ ቅዱስም ሕግ ስለሆነ አገር ከሚጠፋ አንድ ሰው ይጥፋ ነው፣ ሕዝብ ከሚጠፋ አንድ ሰው ይጥፋ ነው እና የዶክትሬኑ ሕግ ክርስቶስ ተከታይ ነኝ ወንጌልን እቀበላለሁ የሚል ካለ በእጸጽ ሕዝብ ያስቀየመ ማንም ፓትርያርክ የሚሆን ካህን ለምን ራሱን ሪዛይን አያደርግም? እኔም የመፍትሄ ሀሳብ ምን ይሄ ነው። ህዝብ አስቀይመህ ከህዝብ በላይ ከሹም ሹመት ከምትፈልግ ቤተክርስቲያኗ ትሰንብት።
አንድነቱ ይፈጠር ጥፋተኞች ቦታውን ይልቀቁ ከየትኛውም በኩል ያለ ጥፋተኛ ቦታውን ይልቀቅ መቼም ለጥፋተኛ ይቅርታ ይደረግ እየተባሉ መጫወት አንችልም ምክንያቱም ኖር የሌለበት ነው ዲያቆን ይሁን የሚለው መጽሐፍ ቅዱስ ኖር አለባችሁ የተባሉ ሰዎች ታይተው ይልቀቁ ቦታው ሲሆን ራሳቸው ሰው ሳያዛቸው ሰው ሳይነግራቸው ሰው ሳይመክራቸው ራሳቸው አስበው ኦኬ እኔ በኔ ላይ ደስተኛ ካልሆናችሁ አገልግሎቴን አቁም ያለው ብለው ቆባቸውን አውልቀው ቢሰጡ ጥሩ ካልሆነ ግን እንደው ሰው ኮሚቴ ተመርጦ ተጣርቶ ነውረኛ የሆኑ ሰዎች እንዲገለሉ ቢደረጉ አግባብ ነው ብያምናለሁ በኔ እምነት ይሄን ነው ማምነው ይሄ ለከከኝ የመንደር ጨዋታ ቢቆም መልካም ለከከኝ የመንደር ጨዋታ ቢቆም ጥሩ ምን ሰራ ከሆነ እንደ ኢትዮጵያ ይነሳ እንደ ሀገር እንስራ እንደ ህዝብ እንስራ ይሄ አንዱን ሳይድ የኔ ሳይድ ከሆነ እንደ ልቡ ይሁን ተውታትንኩት የኔ ሳይድ ከሆነ እንደ ልቡ ይሁን እየተባለ መኖር አንችልም ጥፋተኛ ከሆነ በጥፋቱ ታምኖ ቦታውን ይልቀቅ አቶ አድማሱ ደግሞ ችግር እንደ ይቅርታ አድርግልኝ እቺ ነገር ፕሊዝ አድርጌ ማለት ፈልጋለሁ አዎ በገሃድ በሀቅ ሃይማኖተኛ ፖለቲከኛ ቢሆን ምንም ጥፋት የለውም ትክክል ነው ሃይማኖተኛ ፖለቲከኛ ከሆነ ምንም ችግር የለም አስነዋሪውና አሳፋሪው ካድሬ ሲሆን ሃይማኖተኛ ሆኖ ፖለቲከኛ ከሆነ መሬት ላይ ያለውን እውነታ ነው የሚናገረው ግን ሳይድ ይዞ አገርን መከፋ በሚከፋፍል መልኩ የአንድ መንደር ወይንም የአንድ ሰፈር ፖለቲክስ ይዞ እንደ ሃይማኖተኛ ነው የሚያለ ክርስቶስን ተቀብያለሁ ዓለም አቀፋዊ ነኝ ሊል ነው ክርስቶስን ሲቀበል ዓለም አቀፋዊ ነው እንደገና ተመልሶ መንደርተኛ ሆኖ ደግሞ ህዝብ የሚበጣበት ከሆነ እንደዚህ አይነቱ ካድሬ ፖለቲከኛ ሳይሆን ካድሬ ይሄ ካድሬ ነው ግልጽ ያለ ካድሬ ነው ምን ላንድ ድርጅት አላማ ስለሚል ይቅርታ አቶ አድማሱ ሳልጠይቆት ያለፍኩ ጉዳይ አለ ምንድነው የቅባት ነገር ጎጃም ላይ ደግሞ ሌላ እንቅስቃሴ አለ ብሎ ነበር መግቢያችን ላይ እሱ ነገር ትንሽ እስቲ ያብራሩልኝ ይቅርታ አቶ ፋሲልን ማለቴ ነው እኔ ነው እሺ አው እንግዲህ ቀድም ከመጀመሪያ ላይ ጫር አድርጌ ያለፍኩት ብዙ መናገር አልፈልግም ሙያተኛ የተጠየቀበት ብዬ ካለፍኩት ላይ እነዚህ ጣመ ክርስቶስ የሚባሉት ገዳም ውስጥ አሉ ያልኳቸው እምነቶች ከጎጃሙ ቅባት ጋር ግንኙነት አላቸው ብለው ቅባቶች ናቸው ብለው እንትኑ ይሏቸዋል ቅባቶች ማለት እንግዲህ ቅባትና ጸጋ የሚባል ሁለት ተከፍሏል ኦርቶዶክስ የቆየ ነው ጎጃም ውስጥ እና ባለፈው እንደውም ታስታውስ እንደሆን ጎጃሞች ጳጳስ መርጠው ነበር በግርግሩ አካባቢ ጳጳስ መርጠው ነበር የጎጃሞች እነሱ ቅባትን ይቀበላሉ ነው የሚባሉ ምስራቅ ጎጃም ውስጥ ነው ያሉት ቅባቶች እና ጳጳስ መርጠው ነበር እና እንደ አራተኛ የሆነ ነው እየተባለ ሲቀሰቀስ ነበር አሁንም ቢሆንም ብዙዎቹ አክርረው የሚያምኑት ቅባትነትን ነው ከጸጋ ይልቅ ወደ ቅባት ነው የሚያተኩሩት እና ቅባትና ጸጋ የሚል ሁለት መከፋፈል አለ ሌላ ከምናሴና ከጣመ ክርስቶስ ሌላ ጎጃም ውስጥ ቅባትና እንደውም በአፄ ዮሐንስ ጊዜ 15000 በላይ ምላሳቸው ተቆርጧል የቅባት ሃይማኖት ተከታዮች እነዚህ ደቀ እስጢፋኖስ የሚባሉት ናቸው ደቀ እስጢፋኖስማ ቀድም እነሱን ደቀ እስጢፋኖስ ይሏቸዋል መልሰው ቀድም ጨረፍ ያደረኩት አባ እስጢፋኖስ እንደውም አንዳንድ ወንጌላውያን በተክርስቲያን ሰዎች ከማርቲን ሉተር በፊት የነበሩ ወንጌላዊ ናቸው ብለው ይጠቅሷቸዋል በአንዳንድ ቦታ ላይ ሪፎርሚስት ናቸው ሪፎርሚስት ነበሩ ማለት ነው አዎ ነበሩ ብለው ይጠቅሷቸዋል ስለዚህ ነው ደቀ እስጢፋኖስ ማለት ደቀ ማለት እንደ ልጅ ነው የሚቆጠሩት የእስጢፋኖስ ተማሪዎች ለማለት ነው እና እነዚህ ቅባቶችና ጣመዎች ይመሳሰላሉ ጣመ ክርስቶሶች ይመሳሰላሉ ይሏቸዋል ወይ ያንን ሙያተኛ የተንት ነው እኔ ልውጣ እና እዛ ላይ ግን አንድ የምናየው ነገር ምንድን ነው ጎጃም ውስጥም የራሳቸው የሆነ ልዩ አመለካከት ይዘው የሚንቀሳቀሱ አሉ ይሄ ብቻ አይደለም ታዋቂው ታሪክ ጸሐፊ አለቃ ታዬ ይሄንን ያውነ የአባ እስጢፋኖስን ይሁን ወይም ደግሞ የማርቲን ሉተር ትምህርት ይሁን በአክብሩ በጠናከረ መልኩ ያስተምሩ ነበር በኢትዮጵያ ውስጥ በጠናከረ መልኩ ብዙ ጊዜ ከኢትዮጵያ ኦርቶዶክስ ተወግዘዋል በብዙ ጊዜ ክስ ተፈጥሮባቸዋል
بقول التاريخ عشان ملأه وطالعه نقرنا. لكنه أكله يان تاريخ. على كا تايي يزهو فنتن تب تب تتكاشنا شو. هنوم جن أبا ستيفانوس من دالو يتحمل مرجعه شاب بنبه كل بالا كرم. مواتين وش بيتأيّق وجن يبلّت اللي تنتون تشتغلوا بتالي بقولتهم بكل إني ميدالة متأيّق أو نقدر هنا عند سايد تأيّق وبتشمل سايد جيني إني بقولتهم سايد لما كاتي فلكوت يالله اللي يُنّت لما سايد تنجي هنّا وتكلم هنّا واستثنوا يالك علينا علنا كهم باكروت نميدو جن ب سلا أبونا سلا أبا ستيفانوس مهنا سلا أبونا تكلايمانوت وين دمو سلا زراكو ديتيل اونتهنيا تاريخ كولتوم سايت ياغنا زبه تچت بيستتبت ملكام ليون يشلا لتلي بتلي ايتوبيا اورتودوكس توحدو بتكريستيان هلونون تي طبق انديتيل يا املاك منفسه هاي هايل صقاو انديتلابس كاتفلهغ باونت اوناتو مفرط علبت حقو موطات علبت ايهي تشفافنو يمندر مندري لچ چواتا مقوم علبت ይሄ ነው የቤተክርስቲያኗ ትልቅ ችግር እንግዲህ ከከርሶ የተገነዘብኩት መንግስትም ለሰላም ለቤተክርስቲያኗ ደህንነት ሲባል ጣልቃ ቢገባ ጥሩን መግባት ባይኖርበትም ማህበረሰቡም ከካህናቱም ክለርጂውም መወያየት አለበት እኩል ድምጽ የሚገኝበትን መንገድ ማመቻቸት አለበት አንድ መድረክ ላይ መምጣት አለባቸው በዚህ ነው ሰላም የሚገኘው የምል ድምዳሜ ነው በርሶ በኩል አቶ አድማሱ እርሶስ ምንድነው የሚያቀርቡት መፍትሄ አቶ አድማሱ አቶ ፍሪዘር ጓለ አዎ ፍሪዘር ጓለ መጨረሻ ላይ ተቋርጦ ነበር አልሰማሁም መጨረሻ አካባቢ ያሉትን ጥያቄዎችን በደንብ አልተገነዘብኩም አዎ ምንድነው ያቶ ፋሲል ድምዳሜ ለቤተክርስቲያን ሰላም ሲባል ጥሪም ስለቀረበ መንግስት ጣልቃ መግባት ባይኖርበትም ጣልቃ ቢገባ ጥሩ ነው ከዛ ባለፈ ደግሞ ከአክሱምም ከኦሮሚያም ከመሐለም የተውጣጡ ካህናት ክለርጂው አንድ ላይ መጥቶ መድረክ ፈጥሮ ድምጽም የኩል የሚካፈልበትና ሰላም የሚያመጣበት መንገድ ነው መፍትሄው ፕላስ ደግሞ ነውረኛ የሆኑ እንትሎች አለቆች ጳጳሶች ቢችሉ ራሳቸው ሪዛይን ያድርጉ ካልቻሉ ደግሞ ገለል መደረግ አለባቸው የሚል ነገር ተናግረዋል እንደ መፍትሄ በርሶስ በኩል ምንድነው ያለው መፍትሄ ለማለት ነው አው ለጥሩ ለግንባታ ኮንስትራክቲቭ ለሆነ ነገር ጣልቃ ቢገባ ያን ያክል ክፋት ያለው አይመስለኝም ምክንያቱም ከዚህ በፊትም ተላይቶ የነበረውን ሁለት ሲኖዶስ ባላቸው ተጽኖ ፈጣሪነት ጠቅላይ ሚኒስተሩ አንድ አድርገዋል ግን መሰረታዊ ነገር እኔ ማረሳው ኢትዮጵያ ኦርቶዶክስ ቤተክርስቲያን ያለ አክሱም ባዶ ነች ብዬ ነው ማምነው እኔ ባዶ አክሱም ማለት ክርስትና የጀመረበት ብቻ አይደለም አክሱም ማለት ሙሴ በጁ የሰራት ጽላት ኢየሱስ ክርስቶስ በጣቶቹ 10ቱን ትዛዛት የጻፈበት ላይ ማለት ነው ታቦቱ ላይ በኢየሱስ ክርስቶስ የእጅ ጽሑፍ ያለበት 10ቱ ትዛዛት ያለበት ያ ታቦት ያለበት አክሱም ይሄ አክሱም የኢትዮጵያ ቤተክህነት ራሱ የሲኖዶስ ቤተክህነት አዲስ አበባ የሆነው ፖለቲካ አሸንፏቸው ነው እንጂ ምነት አይደለም ቤተክህነቱ ዋናው ያገሪቱ ቤተክህነት መሆን ያለበት አክሱም ላይ ነው ለምን ዋናው መሰረቱ የኦርቶዶክስ ቤተክርስቲያን ምሰሶ ያለው አክሱም ላይ ስለሆነ እዚያ ነው መሆን ያለበት መጀመር ያለበት በዚያ ነበር ግን ያለ ነው ያ ቅድም ስንናገር እንደነበር ነው እምነት ውስጥ ያሉት በአብዛኛዎቹ የፖለቲካ አስተሳሰብ አረማጆች ስለሆኑ ወደዚህ እንደዚህ አይነት አይደለም አሁን ባባሰሩ የግድ ወረዱስ ኪባሉ ድራስ መጣበካል ነበርባቸው ሆነት ፈሪሃ እግዚአብሔር ውስጥ አቸው ለካል
የሰውን ፍት አይተው ዞር ማለት መቻል ነበርባቸው። የሰውን ፍት አይተው በቃ ነይ ተገበ አይደለም ለዚህ አከባቢ ይሄን ማስተማር ዞር ማለት መቻል ነበርባቸው። ወደ ገዳም መግባት ነበርባቸው። አሁን አገምድር ላይ የተመደቡት ቄስ ጳጳስ ህዝቡ አባራቸው። የኔ ቤተክርስቲያን ነው እኔ ሰራው ቤተክርስቲያኑን ማንንም ሰው መግባት አይችልም እኔ ጋር ይማል ወደው ብሎ ቤተክርስቲያኑን ቆለፈ። እያንዳንዱ አጥቢያ ህዝብ ቀበሌ ቤተክርስቲያን አንድም ቤተክርስቲያን እዚያ ያጳጳስ አይድማው አንድም ቤተክርስቲያን ግን በግድ ነው የተመደቡ በግድ። ይሄ ፖለቲካ እንጂ ምነት አይደለም። ከዚህ አይነት አስተሳሰብ ወጣው በእውነት ወንጌል እንዲስፋፋ ከሆነ እነዚህ አሁን ፖለቲካ ውስጥ ገብተው የሚፈተፍቱ ሰዎች በራሳቸው ማንንም ሳይጠይቃቸው ዞር ማለት አለባቸው። ቤተ ክህነቱ የኢትዮጵያ ቤተ ክህነትም አክሱም ላይ ነው መሆን ያለበት ይሉ ዋናው መሰረቱ እሱ ስለሆነ ይሄን መሰረት ከያዝን በኋላ እንትኑ ስሙ ራሱ ስሙ የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ስሙ አይ ፓትርያርኩ መንበረ ሰላ ተክለ ሃይማኖት ነው የሚለው። ሌሎች እንግዲህ እንደምንሰማው ሌሎች የዓለም ቤተክርስቲያናት በ12ቱ ሐዋርያት አንዱን ስም ነው ወስደው የሚሰይሙት። ከወይ መንበር ማርቆስ ይላል መንበር ጳውሎስ መንበር ቶማስ የተለያየ 12ቱ ውስጥ አንዱ እኛ ጋር መንበረ ተክለ ሃይማኖት ሆነ። ለምን? የተክለ ሃይማኖትን ታሪክ ዓለም ያውቀው ነው። የሰለሞናውያን ዳይናስቲ ያቋቋመ ሰው ስለሆነ ለዚህ መታሰቢያ ለዚህ ችሮታ እንጂ ምነት ጋር በተያያዘ ጉዳይ አይደለም። ፖለቲካ ነው መሰረቱ ጀምሮ። ተክለ ሃይማኖት የሚለውን መወገድ አለበት። ከቤተክርስቲያን ውስጥ ተክለ ሃይማኖት መባል የለበት። በሐዋርያቱ ስም መጠራት አለበት። ባለፈው የኦሮሚያ እና የብሔር ብሔረሰቦች ሲኖዶስ ትክክል ነበር ያወጣው። ከ12ቱ ሐዋርያት አንዱን ነው የሰየመው ልክ ሌሎች ህዝቦች እንደሚያደርጉ። ይሄ እነዚህ ነገሮች መታየት አለባቸው። ይሄን ከተደረገ በኋላ ግን እነዚህ ነገሮች ከተደረጉ በኋላ ግን የኢትዮጵያ ህዝብ ጠቅላላ በአንድ ፓትርያርክ ቢተዳደር መልካም ነው ላሉ ህዝቡ በፈቀደው ከፖለቲካ ነፃ በሆነው ፍጹም ነፃ። እኔ ደግሞ የተለየ አቋም አሁን ከተንጸባረቀ እምነት ከፖለቲካ ፍጹም ነፃ መሆን አለበት። ወንጌል ነው ባንዲራ አይደለም ስሎጋን መሆን ያለበት። እኛ እኮ ቤተክርስቲያን እኮ አለመታደል የፖለቲካ ባንዲራችን ቤተክርስቲያን ውስጥም ባንዲራ ነው። የቤተክርስቲያን ባንዲራ መስቀል ነው፣ ወንጌል ነው ባንዲራ መሆን ያለበት። እነዚህ ነገሮችን ይዘው ግን በአንድ ፓትርያርክ ብንተዳደር ሁሉም ብሔር ብሔረሰብ በሚገባው ቋንቋ መጽሐፍ ቅዱስ ቢታደል በሚገባው ቋንቋ ፈጣሪን ቢያመሰግን በሚገባው ቋንቋ ወንጌል ቢማር እመኛለሁ። ይህን መሰረቱን ካስተካከሉ በኋላ ጠቅላይ ሚኒስትሩም ሆኑ አሁን እንግዲህ ትግራይ ውስጥ ምን ያክል ተሰሚነት አላቸው አላቅም፣ መገመት እችላለሁ። ስለዚህ ቢያስታርቁ ቢያስማሟቸው መልካም ነው። ተስማምተን በአንድ በነገራችን ላይ ለአቶ ጌታቸው ረዳም ጭምር ነው ጥሪው የቀረበው፣ ለጠቅላይ ሚኒስትሩ ብቻ አይደለም። አሁን አቡነ ጴጥሮስ ወጥተው ያነበቡት አይታችሁ እንደሆነ አንድ ፈኒ የሆነ ቪዲዮ ነበረ። አቡነ ጴጥሮስ አቅርበው ይሄው እርሶ የእንትን ነው በሉ የስኖዶሱ ጽሑፍ ነው በሉ አቡነ ጴጥሮስ ያነባል በሉ ብሎ በጆሮቸው ሹክ እያሉ እንትን እያሉ የተቀረጸ ቪዲዮ አለ። ጳጳሱ ምን ያህል ማኒፑሌትድ እንደሆኑ ያውቃል። እና እዛ ጥሪ ላይ የጌታቸው ፕሬዚዳንት ጌታቸው ረዳ ማድሬስ ተደርገዋል ለማለት ነው። አዎ ይህንን ቪዲዮ ይውልኝ። አመሰግናለሁ ሳሙኤል። አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። አሁን አባ ጴጥሮስ ያነቡታል። እንደዚህ አይነት ፈኒ የሆኑ ሞሜንቶች አሉ እና
زمنو تكنولوجيو بزيه زمن منم نغر مدبقات تشلل بغلص نو غبايا لا يمتوطاونا كزي انصار هي يتنببو تري لا بريزيدنت جيتاچو ردام تري تدرغولاچو طالق عند غبو لمالتنا ازي لاند استيت ليست بريزيدنت جيتاچو ردان لمجدل የታቦቱን ርዳታ ፈልገው ታቦት ተሸክመውም ተዋግተዋል እዚህ ቃቂ እነዚህ ቄሶች እንግዲህ ሚዲያ ላይ የሰማነው ታቦት ተሸክመው ርጦርነት ሄደው ፕሬዝዳንቱን ለመግደል ማለት ነው አሁን ጌታቸው ረድ አሁን ደግሞ መማጸን ሄዱ እኙ ጉደኛ ጳጳስ በነገርህ በነገሮት ላይ አቶ አድማሱ እኙ ጉደኛ ጳጳስ ከእንግዲህ ወያኔ ይመጣል ብላችሁ አትጠብቁ ብለው በመድረክ ላይ በጣም ጉደኛ ተዋናይ ናቸውኩ የተናገሩ ሰው ናቸው እሱም ቪዲዮ አሁን ለጊዜው ያለን አይመስለኝም እንጂ ከእንግዲህ ወያኔ አይመጣብርማችሁን ቁረጡ ያሉ ሰውዬ ናቸው ሰምተናል እኔ ሰምቻለሁ እሱን ሰምቻለሁ ወያኔ ከሚገዛን ሰይጣንም ይገዛን ሲሉም ሰምቻለሁ አዎ እኚ ሌላ ናቸው መሰለኝ እሳቸው ሌላ ናቸው እሳቸው ሌላ ናቸው እኚ ወያኔ አይመጣም እርማችሁን አውጡ ያሉ ሰው እኚ ናቸው እና አዎ ዞሮ ዞሮ አጠቃሉ አሳው እና እነዚህ ነገሮች ቅድመ ሁኔታዎቹ ተስተካክለው ተፈተው አሁን አላግባብ ህዝባችንን አፍረናልኮ እኛኮ እኔ ኦርቶዶክስ እና ተከታይ ነኝ ጳጳሴ ነው የኔ የኔ ሃይማኖቴ መሪዬ ነው ያልኩት ሰው ወጥቶ ጦርነት ሲሰብክ እንደዚህ አይነት አላስፈላጊ ነገሮችን አፍረያለሁ ተሸማቅቄያለሁ እነዚህ አሳፋሪ ህዝቡን የሚያሸማቅቁ የሚያዋርዱ በትክክል ሊመሩን የማይችሉ ሰዎች መወገድ አለባቸው መወገድ አለባቸው ይሄን አድርገው ግን ቢስተካከልና አንድ ላይ ሆኖ ብናያቸው ባንድ ሲኖዶስ ስር ብንተዳደር መልካም ነኝ ለመደገፍ ነው ያን ማሳለፍን ፈልጋው ታንክ ዩ አመሰግናለሁ አቶ አድማሱ በነገራችን ላይ እኚህ ቄስ እኚህ ጳጳስ አቡነ ጴጥሮስ የሚባሉ ጉደኛ ሰውዬ አሜሪካዊ ናቸው በኢትዮጵያ ጉዳይ ላይ ከእንትናቸው ሁሉ አለ ፓስፖርታቸው ምናቸው ሁሉ በሚዲያ ላይ አለ እኚህ የኢትዮጵያን ሲኖዶስ የሚዘውሩ ሰውዬ እዛ አካባቢ በጠብጡ ሰውዬ የአሜሪካ ዜጋ ናቸው በእንትኑ ጊዜ ነው የገቡት ምናልባት አቶ ፋሲል ከኔ የበለጠ ያውቃሉ ምስጢሩን ዞሮ ዞሮ አሁን ምንድነው ትንሽ እናንተ ባነሳችሁት መፍትሄ ሐሳብ ላይ ለመጨመር በነገራችን ላይ አቶ አድማሱ ቀደምም አቶ ፋሲልም መጀመሪያ ላይ እንደውም መንበረ ማርቆስ መባል ነበረበት ያሉት ሁሉ ይሄንን ይጋራሉ ኢትዮጵያ በኦሮሚያ ውስጥ አሁን ፕሮፖዛል እየቀረበ ነው የኦሮሚያ ሲኖዶስ መንበረ ጴጥሮስ ተብሎ መሰየም አለበት እየተባለ ነው መንበረ ጴጥሮስ አቡነ ጴጥሮስ ሰማይቱ እና ለኢትዮጵያ ህዝብ የተሰየፉት በሳቸው ስም ነው የኦሮሚያ ኦርቶዶክስ መሰየም ያለበት አቡነ ጴጥሮስ ተብሎ ነው መሰየም ያለበት ይያለ ፕሮፖዛል እየቀረበ ነው አቡነ በዳሳ መገርሳ በትክክለኛ ስማቸው ደሞ እንጥራ ከተባለ በኦሮሞ ዘንድ ጳጳስ ሼህ ኖሮ አውቅም ያሉት ሰውዬ እንደው በጣም የማፍሩት ስንትና ስንት ሼሆች ስንትና ስንት አስተምህሮ በተለይ በወሎ ባህረት ስንት የኦሮሞ ሼሆች ስንት ስንትና ስንት አስተምህሮ እንዳካሄዱ እንኳን ጉዳይ ብሎ ያጠኑትም ለማወቅም የፈለጉ አይመስለኝም እኚህ አቡነ ጴጥሮስ የሚባሉ ተዋናይ እሄ ሌላው እዚህ ላይ መጨመር የሚፈልገው ነገር ምንድነው የኢትዮጵያ ቤተክርስቲያን የኢትዮጵያ ተቋሞች በሙሉ ኢትዮጵያን መምሰል አለባቸው ኢትዮጵያውያንን ማቀፍ አለባቸው ኢትዮጵያን መምሰል አለባቸው ፌደራሊዝም ነው ስርዓቱ ፌደራሊዝሙ መንጸባረቅ አለበት አንድ አምብሬላ ስር የተለያዩ ስኖዶሶችስ ቢኖሩ አንድ አምብሬላ ስር ደግሞ ፓትሪያርክ ኖረና ይሄ እንትኑ ከመጣ ዊሉ ካለ መደማመጡ ካለ ፍላጎቱ ካለ የፌደራል ስትራክቸሩን ቤተክርስቲያኗ የማትከተልበት ምንም ምክንያት የለም አሁን ድረስ ኢትዮጵያ ውስጥ አርካይክ የሆነ ስትራክቸር አለ የኢትዮጵያ
አሁን የኢትዮጵያ ቴሌኮሙኒኬሽንስ ምዕራብ ዲስትሪክት ደቡብ ምስራቅ ደቡብ ምዕራብ ዲስትሪክት እየተባለ ነው ኢን ኤግዚስተንት የሆነ ስትራክቸር በዲስትሪክት ነው ራሱን የሚጠራ ምናልባት ሌላ ጊዜ እንትን አርገን የምንነጋገርበት ነገር የሎካል ስሞች የብሔረሰቦቹ ስሞች ታቡ ናቸው እስካሁን ድረስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቢሾፍቱ ብላ አትጠራም የቢሾፍቱን ከተማ ወይራስ ኦሊቭ ማውንት የደብረ ዘይት ተራራ የኢትዮጵያ ስም አይደለም የአይሁድ ስም ነው የአዳማ ብለው አይጠሩም ታቡ ነው ይጸየፉታል ነገር ግን ህዝቡ አዳማ ብሎ ነው የሚያውቀው አካባቢው እንደውም በሚገርም ሁኔታና በሚያሳፍር ሁኔታ ኢየሱስ ቢመጣ ናዝሬትና ደብረ ዘይት የተባሉ ስሞች አዳማና ቢሾፍቱ መባላቸውን ቢሰማ ይገረማል ብሎ የተናገረ የኢትዮጵያ ባለስልጣን የማህበረ ቅዱሳን ምናልባትም ዋና ተዋናይ ዳንኤል ክብረት ነው። ኢየሱስ ክርስቶስ በፍጹም ቀደም ለስላሴ ናቸው በ1950ዎቹ ውስጥ ቢሾፍቱን ደብረ ዘይት ብሎ የሰየሙት አዳማን ናዝሬት ብሎ የሰየሙት ከኢየሱስ ጋር ምንም የሚያገናኘው ነገር የለውም። ኢትዮጵያ ውስጥ ምንም ስያሜ ኢየሱስ ክርስቶስ የሰጠ ስያሜ የለም። ምናልባት ቅድም አቶ አድማሱ ሲያነሱት ኢየሱስ ክርስቶስ ራሱ የጻፈበት ስሉ በኢምፕሊኬሽን ነው እኔ ይገባኛል ባይ ኤክስቴንሽን ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ የሚለውን መጽሐፍ ቅዱሳዊ ቃል ተጠቅመን ነው እንጂ የሙሴ ጽላት ላይ እግዚአብሔር ነው የጻፈው እንግዲህ አንድም ሶስትም ናቸው በሚለው ስሜት ነው የምንረዳው እንጂ ኢየሱስ ከተወለደ በኋላ አይደለም ያንን የጻፈው። እንግዲህ ኢትዮጵያ ውስጥ ብዙ ብዙ ምስቅልቅል ነገሮች ተረታ ተረቶች የማይጨበጡ የማይታዩ ገድላ ገድሎች በመሰረቱ አቡነ ተክለ ሃይማኖት ፖለቲከኛ ናቸው። ከዛጉዌ ዳይናስቲ ወደ ሰለሞኒክ ዳይናስቲ ብሎ በሚጠሩት በፈጠራ ዳይናስቲ ውስጥ የኢትዮጵያን ሰሜናዊ አገዛዝ ያስገቡ ሰው ናቸው። ለዚህ ነው መታሰቢያ የሆነና ፖለቲከኛ ናቸው። ይሄንን ሁሉ ፍርጥ አድርገን መነጋገር አለብን። እዛ ያሉትን ነውሮች ያሉትን ውሸቶች በየገድላገሉ በየመልካ መልኩ በየውዳሴው ውስጥ የተጻፉ ነገሮች ሁሉ መገለጥ አለባቸው። በዚህ አይነት ሁኔታ ፍርጥ ተብሎ እነቱ ሲወጣና ሲነገር ነው እዛ አካባቢ ሰላም የሚመጣው። ለቤተክርስቲያኒቷም ለሀገሪቷ ሰላም ሊመጣ የሚችለው በዚህ አይነት ሁኔታ ይመስለኛል። እንግዲህ አንድ እንትናችንን እየቋጨን ነው። አንድ የማላልፈው መጨመር አለበት የምትሉ ነገር ካለ አንዳንድ ደቂቃ ሰጣችኋለሁ። ከዛ በተረፈ የዛሬውን ዝግጅታችን ወደ ማጠቃለል እየሄድን ነው። እኔ ድል ከተሰጠኝ ላቀርብ የምፈልገው በዚህ በሲኖዶሱ በኩል እንኳን መቅረብ ያለበት በሙሉ የቀረበ ይመስለኛል። አሁን ባለው ነባራዊ ሁኔታ ምን ትመስላለች? የተለያዩ ሚዲያዎች የሐሰት ሪፖርት እየሰጡ ስለሆነ በተለይም በአማራ ክልል በቅማንት ዞኖች ላይ እና ወረዳዎች ላይ እያቀረቡት ያሉት አባባሎች ትንሽ ከስርዓት የወጡ ስለሆኑ እሱን በተመለከተ ትንሽ ማለት ፈልጋለሁ። ምክንያቱም የአማራ እና የቅማንት ህዝብ በሁለት ቦታዎች ስብሰባ አድርጎ ነበር። መከላከያውንና የአገር ሽማግሌ የሃይማኖት መሪዎች በተገኙበት በሁለት ቦታዎች ስብሰባ አካሂዶ ነበር። በሁለቱም ቦታ የቀረበው ጥያቄ የሚያጋድሉን የመንግስት ሹማምንቶች ናቸው፣ አማራ እና ቅማንት ችግር የለበትም። ይሄ እኛ ስንጮኸው ከ2007 ጀምረን እየጮህ ነው፣ በኢትዮጵያ አቆጣጠር ማለት ነው። ከ2007 ጀምረን እየጮህንበት የመጣንበትን ነገር ነው አሁንም ምድር ላይ ያሉ ሰዎች ፕሮናውንስ እያደመቁ እየተናገሩት ያሉት። በተለይም ሁመር አውላላ መቃና ከመሸላ አካባቢ አባይ ማርያም በምትባል ቦታ ላይ ስብሰባ አድርገው ነበር። እነዚህ የመተማ ቀበሌዎች ናቸው። ከሰራዊቱ ጋር ነው ውይይት ያደረጉት። እንደገና በሁለተኛ ደረጃ ደግሞ ለምለም ተራራ ኩሊት የምትባል ከተማ ላይ ሌላ ሌንጫ፣ ጉባኤ ጀጀቢት፣ ሽንፋ
بدلا انكويوها انا ششجي نواريوچ تسبسبو يهولتون بيهرا سبوچ يا امارام يكمانتن بيهرا سبسبو ሌባውን ያደረጃችሁ ያመጣችሁ ምትረብሹን እናንተ የመንግስት ሹማምንት ናችሁ እናንተው ናችሁ ሽፍታ ይላካችሁ ምትበጠብጡን እናንተ ናችሁ እኛ ችግር የለብንም ብለው ለመከላካው ሁሉ በቃ አማራይ ሲያጡ ጠበንጃ ማስወረድ ትጥቅ ማስፈታ ሲጀምር ህዝቡን ሲረብሽው በራያርደው ለማታለል ንነጋገር በራያቸውን አርደው ንነጋገር ዝምብላችሁ አታንገላቱን መንግስት በሚያጠፋው ጥፋት እኛን አታድርጉም ብለው የየወረዳውና የየቀበሌው ሹማምንቶች በሚታገቱ ሰዎች በሚያገኙት ገንዘብ ምክንያት ህዝብን ያሳገቱ ያሉት የመንግስት ሹማምንቶች ወረዳና የቀበሌ ሹማምንቶች እንደሆኑ ህዝቡ አጋልጦ እንዳውም አንዱን አጋጭ መቸላ በመትባል ቦታ ላይ አንዱን አጋጭ ያዙት ህዝቡ ያዘው ይዞ ለመንግስት ሰጠ የመንግስት ኃላፊው 10 ሺህ ብር ጉቦ ተቀብሎ ለቀቀው እና ይሄ በመንግስት ነው እየተደረገብን ያለ የክልሉ መንግስት ሆነ የፌደራል መንግስት ወነት ለመናገር ፌደራል መንግስት አሁን አቅም አለው ብዬ ለመናገር እየፈራው ነው ግን አለኝም ካለ ግፉ እየተሰራ ያለው በመንግስት በኩል እንደሆነ የሚደረገው ግድያ የሚደረገው ነገር በሙሉ በመንግስት በኩል እየተደረገ እንደሆነ ሌላው ማስ በጣም አሳዛኝ አሁን ወደ ባህር ዳር የሚሄደው መንገድ ተዘግቶ ነበር ትላንትና ትላንትና አሁን መከፈት ተከፍቶ እንደሆነ አላቅ ማክሰኝት ላይ ፋኖቹ ተቆጣጥረውት ህዝቡን መውጫና መግቢያ ሳተውታል አሁን በጎንደር ዙሪያ በሚገኙ ቀበሌዎች ላይ በቅማንት ህዝቦች ላይ ግድያ ተጀምሯል ይሄ መንግስት ጉዳይ አይደለም ካለ እንግዲህ ህዝብ ራሱን ለመከላከል ከተነሳ ወደ ማስፈልግ ግጭት ይሄዳል ማስቆም ከሆነ መንግስት እንደ መንግስት ማስቆም ከሆነ ነገሩ ወደ ማስፈልግ እንደ ትላንትናው የታረደ የሚሞት ቅማንት ላይ ኖር ይችላል ካሁን በኋላ ሚስቱንና ልጆቹን ለማዳን ሲል ሳውድ መተናነቅ ይመጣል እና ሁለቱን ህዝቦች በወረበላ ምክንያት ባይጋደሉ ጥሩ ነው መንግስት ከደንደዚህ አይነት አጸያፊ ኢሞራል ከሆነ ስለ መግባር መመለስ አለበት መንግስትን የክልሉ መንግስት ማለት ክልሉ መንግስት አስነዋሪ ከሆነ ከእንደዚህ አይነት የወረደ ስራ መታረም አለበት ወይ ሽፍታ ይሁን ይለይለት ወይ መንግስት ይሁን ይለይለት መሃል ላይ ሆኖ ግን ህዝብን ከሽፍታ ጋር እየበላ ህዝብን አይበድል አሁን እየተካሄደ ያለው ይሄ ነው በወረዳና አውራጃ የተሾሙ በወረዳና በቀበሌ የተሾሙ ሹማምንቶቹን መንግስት ቼክ ማድረግ አለበት መከላከያም በእነሱ ላይ የወረዳ ፖሊስ አዛዦች ናቸው መከላከያውን የሚያዙት አሉ እንደዚህ አይነት የወረደ ደረጃ ላይ ደርሰናልና ይሄን ነገር ለማቆም ያለው ድል አሁንም ቢሆን ማዕከላዊ መንግስት ይህን ጉዳይ ቢመለከተውና እርማት ቢወስድ በተለይም እላይ ተሰብስበው ያሉት ማዕከላዊ መንግስት አካባቢ የተሰበሰቡት የቀድሞ የብአዴን ቅጥረኞች አሁንም ቢሆን የፋኖን ህልውና የእንባ ጠባቂ ሆኖ ነው ያሉት ችግሩ ያለ እዛ ላይ መሆኑን የጠቅላይ ሚኒስትር ቢሮ ቢረዳው መልካም ይመስለኛል ጥሩ ነጥብ ነው አቶ አድማስ አቶ ፋሲል አመሰግናለሁ የመጨረሻ እድል ለአቶ አድማሱ ጥቅደቃ ያለው ነገር አሁን አቶ ፋሲል ያለው እኛ ሀገው ምድር ላይም እየተደረገ ያለው ነው መከላከያው እንዲያረጋጋ የተላከ መከላከያ ለጃውኝ ይባል አካባቢ ላይ ምንድን ነው የሚያደርገው ራሳቸውን የሚከላከሉ አገው ገበሬዎች ላይ መሳሪያ አስወርዶ እያሰረ ለፋኖ ተጋላጭ ያደርጋቸዋል ፋኖ ደጋፊ እኔ ከጎንደሬ ነው አሉ ሻምበል በአምላኩ ጨመረ ይባላል የሰራዊቱ አዛዥ ፋኖ ከባህር ዳርን አልፎ ባህር ዳር ከተማውን አልፎ በገልባጭ መኪና መትረየስ ይዞ ዲሽቃ ይዞ ሲመጣ ምንም ሳይሉ እዚያ ቦታው ላይ ጥቃት ሲከፈትበት የሚከላከለውን ገበሬ አስሮ መሳሪያ ያወርዳል በዚህ አይነት መልኩ ገበሬው ተጋላጭ ሆኖ የሚከላከልበት የሌለው ከጃዊ ነቅሎ እየወጣ ነው ከጃዊ ነቅሎ ወጥቶ በረሃ ላይ እየሰፈረ ነው ጫካ ውስጥ ማንንም የመንግስት አካል የሚጠይቀው የለውም አሁን ፋኖ ህዝቡን ካስወጣ ካባረረ በኋላ የራሱን ቤተሰብ አምጥቶ እያሰፈረ ነው በዚህ ሰዓት መከላከያው ጎን ላይ አለ ይህን ግፍ
ባህር ዳር ያውቃል ባህር ዳር ባለስልጣናት ያውቃል ተደራደሩ ነው የታያሉት የዞን አመራሩ የክልል ባለስልጣናት ላይ አቤቱታ ሲያቀርቡ ፋኖ ጋር ተደራደሩ ይሄን ነው ያሉት የራሳቸው እጅ ስለሆነ አሁን ፌደራል መንግስት እዚህ ላይ ጆሮ ሊሰጥ ይገባል እኛ ኢትዮጵያውያን እና ገበዝ ኢትዮጵያዊ ነው ማንኛውንም ግዴታ እየተወጣ ያለ ኢትዮጵያዊ ነው እና ይሄ ያለ እየተደረገ ያለው በአዮ በኩል በወለጋና በአገውድር ድንበርም እንደዚሁ ነው ያለው ህዝቡን ካፈናቀሉ በኋላ ካባረሩት በኋላ ሌላ ህዝብ አምጥተው እያሰፈሩ ናቸው ይሄ እየተደረገ ነው ያለው እንግዲህ የሚሰማ ካለ ታንክ ዩ እሺ ሁለታችሁንም አመሰግናለሁ ስለነበረን ቆይታ አባቻ ሰፋም ከኛ የተለዩ ታመሰግናቸዋለሁ እንግዲህ አድማጭ ተመልካቾቻችን ከኛ ጋር ስለነበራችሁ እናመሰግናለን የዛሬውን ውይይታችን አጠቃለናል ሳምንት በሌላ ዝግጅት እስከምንገናኝ ደህና ሰንብቱ አመሰግናለሁ ደህና ነው ታንክ ዩ